ሰራተኛው ሚቃ ዶክተሩ ሚቃ ፓርላማው ሚቃ ያልመረቀነች ሀገር ለውጤታት በቃም አይደለ እንሽ ማማ መንግስ በብድር ያስገነባው አስፋልት ነው ጎድቻለሁ ይሄ ግዴ ከመቀመጫነት አልፎ ጻረ ለማት ሆነ በቃ የተፈጠረ ችግር አለ እንዴ ነፍሰ ጡር እንደሆንኩ ነገር እንዴት ብለ ጠንቋይ ቤት መሄድ ጀመርክ እመቤቴ ትልካድም ብዬ ነው ገንዘብ ልወስድ ባንክ ሲሄድ ግን አካውንት ባዶ ነው እኔ ልጣ ውሃ ነበር የጠየቅኩ ለእንግዳ ወተት ነው የሚሰጣው አረጀውባቸው መሰለኝ ሴቶቹም ቀና ብለው አረፈደም ገና አንድ ፍሬ ልጅ እኮ ነው አልብን ነገር የማውርሳችሁን አገራችሁን አልሸጠባችሁ ቤቱን አሲዛችሁ የተበደራችሁትን ብድር መክፈል ስላልቻላችሁ ቤታችሁ ለጨረታ ቀርቧል ችግሩስ ገብታችኋል ምን ያለን አማራጭ ይሄ ሰውዬ ብቻ ነው ስራው ምን መሰለህ ውሃ ስጠይቀው ለእንግዳ ውሃ አይደለም ብሎ ወተት የሚያቀርብን ይሄንን ምስኪን ህዝብ ለማባላት ብላ አይደል ይሄን ሁሉ መስራ አይደበቀው ታማለች እኮ ማን ፈቅዶላት ነው የምትታመመው እኔ አባቴን ቃል ለመጠበቅ ማልፈልገው ነገር ውስጥ ገባ አንተ ደግሞ ለኔ እንቺ መስዋዕትነት አትከፍልልኝ ዘብት የተከበረበት አክር ላይ ወስደ ከበረኛለች እዚህ ምድር ላይ ማን ነው የሚታመን? ይህንን ስራ ለመተው አሁንም እድሏል። በደንብ አስቤበት ነው የመጣሁት። ይሄ ሰውዬ ዛሬውኑ መሞት አለበት። እንደውም መሞት ካለበት ጊዜ በጣም የዘገየ ይመስላል። እንግዲህ እንዲሆን